سارون انت مزياتش كن حلال درجه ما نصرف سارون شرو وي هلو እንዴት ናችሁ ለማለት እንዴት ናችሁ ለኔ የሚሉ በእናሽ አንጅሪች እንዴት ናችሁ ነብል ነኝ ባለፈው ኢንስታግራም ላይ ለህቴ ጥያቄዎች ካሏችሁ ላኩልኝ ብያችሁ ነበር እናንተም እንደተለመደው አላሳፈራችሁኝም ልካችሁልኛል እና ዛሬ እሷን በስንት መከራ ነው ያገኘኋት ጋብዝሻለሁ ብዬ ፈለክሽው አትክልት መርጠሽ መብላት ቻለሽ ጁስ ነው እንደም ትጋብዘኝ እኔ ብቻ የመጋብዝ አላክም ሰጥቻለሁ ጋብዝሻለሁ ችግር የለውም ዛሬ ህቴ ጥያቄ ጠይቃታለሁ እናንተ ላካችሁኝ ጥያቄ ዝግጁ ነሽ አዎ እንግዲህ በተቻለኝ መጠን ላለመዋሸት ጀመራ ጀመራ የለኝ የሚገርመው ታሪክ ወራ አክተር ለሚያደርገው በቂ አክተር ባትሆን ግን መቅ ያደርጋታል ያንተ ጓደኛ መቅ ግን ያው የመስጠውን ሰው ወራ አክተር ጀምር ተዋታል ብቻ ማለት ነው ወራ አክተር ልጅ ነው ሲንግል ነሽ ወይ ማ ዘፈን ነው ሲንግል ነሽ አይደለም አማችን አጣቆም Why don't you start your YouTube channel? ምንድን ነው ቀራጁ? የኔ ዩቲዩብ ለማዘጋት ዩቲዩብ ቻናል እንደምደፈልፍ ምናምን ግዴ ይለኝ በጣም ብዙ ሰው ነኝ። ኤዲቲንግም ታክ ያስፈልገኛል። እሱ ደግሞ የራሱ ኦልሞስት ፍሪ ነው። አደሪት አልተኛ ሲቀጠቀጠው ነው ያደረው ዝርኩን ምን እንደሚያደርገው ባላቅ። ስራ ላይ ቪዲዮ ነበር ኤዲት። ክፍያለሁ። ነው ወጣሩት። ነቢሎን የራሱ ቻናል ላይ ፕራንክ አደረጓለሁ ካሚንግ ሱን ነቢ በራስ አካውንት ብራክ አድርግ ተብዬ ነበር አደርገው ነው ተከብሮ አሪፍ ነው ተደብቆ አርኩ አካውንቱ ተደብቋል ዲ ምን ሽ ስለነገጭ ይኮ ፍራንክ ረበለው አንተ ያመጣል ምን ማለት ነው በራስ አካውንት ምን እየጠየቀው ጠይቁት ምን ማለት ነው ማለት ግን ጥያቄዎቹ ለኔ ለላጣችሁት አነበዋል ተዘውጃለች ወይ ምድረቱ አላገባ ሲንግል አይደለች ማለገባች ያው ሲንቴክ እንዴ ማላለሽ ወይና ድቅ ወንድምሽ እንዳሪ ይላል እህ ፍታ እስኮ ሰውስ ፋስት አዲ ወራ ካልፈልግ ሚዲያ ለ እህ እህ መልኩ ማላየበት ማኮ እንዴ እንደተቃጠልኩ መልኩ ማላየበት እኔ ይሄ ነው እጅን እንዴ መሰለው እጅ አግብቶ የሚወስድሽ ባል አግኝቼ ልሻለሁ ግን ነቢል ከፈቀደ ነው አግብቶ የሚወስድ ወዴት ይሆን ጥርቅ ከነቢል የምትወጅለት ነገርና የምትጠይለት ነገር ነው ሞድልህ ነገር የለኝም ስለላነት ግን ብዙ ነው ቁም ነገር የምሬን ነው አላረ በጣም ሴንስ ኩመራለው ሰንሶ ኩመር እንት ግዜኛ ትችይል አይ ኖ ሲሪየስሊ ቤት ውስጥ ጭራ ያደርገረ ደስ የሚል ፖይንት እሱ ሲኖር ቤት ወቃ ላይፍ ይኖረዋል ህይወት ይኖረዋል አይ ቲንክ እሱ ነው ስለኝ የጀመረው ዩቲዩብ ቻናል ለመክፈት አረ ብዙ ነገር አለ ግን ያው ሰዓት አይበቃኝ ቀጥም ሊስት ሰጥቼሽ ይፈልጋል እንዴ ወጣ ታይወት እንዴ እኔ እኮ እንዲህ ያስኩ ያስኩ ነው ግን እኮ ይኸውልሽ ለማውጣት ትክክል እንዴ ይዘም እኮ ሀብታም አለ መሆን እኮ ነው ያሳዝን ለማውጣት እኮ ሲጀምር ማለት ያስፈልግሽ ብር ያስፈልግሽ ይሁን ታረጋይ ተምጥሮ ነው ከኔ የምትወስደው ራሳቸው ነው ራስ ያው ባደባባይ ሰው ማዋረድ ነው እንዴ ሞቀ ተጣመ ጓደኞቹ ላይ ነው እኔ እንጂ ደሞ ምን ካም ገበቀብ አስወርት ብር አፈራም ሶስት ተጠመረ አውለት ያወጣለቀ ቻው ደባ ደብ ደብ ነቢል ሲሮጥ አይተሹ ታውቂያለሽ ካየሹ ስለወራረጡ ትንሽ በይ ንገርማቹ አይቻላቅ ግን ዛሬ ምን ቃ ማስከረስ ተስትሮጥ አይቻለሁ በጣም ይደከምኩት ወላይ ብሽፋፋት መስለኝ ነበር እኔም ነኝ ግን ከኔ ባክ ደግ ከጀቶ ሲያጠ ወላይ ቻላቅ ያ ዩቲዩብ ቻናል ላይ ነኝ ሸት መስለኝ ነበር ነው ሸት እንዲሮጥ አዎ
I'm sorry. I'm not sure if you're a good person. Are you a campus student? If yes, what department and year? I'm going to go to the market. But he's already a charcoal. Bagwan, metat, at that, Arat Gzias could be. Bagwan, metat, at that. Bagwan, metat, at that. Tell her she is the reason I started watching your YouTube video. I'm not sure if you're a good person. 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 I'm not sure if you're a
እኛ ግን ስለምንቀዳደ እየቀለደሽ ነበር የመሰለኝ እና ተዛለኝ አይ እጂ ያለው እንደዚህ አንድ አንድ ፌት በመውደቅ ምን በማለት እና ምን ቤት ቀልል ነበርና የሆነት ይምር ታምኒ ማን ይስማ እዛ ከሞት አፋፎኝ አይ ነብይ ተውት ነው ይላል እዛ ጋር ነው አረ ወጣታችሁ እና ሁሌ መቀለድ ያው መጥፎ ነው ግን ምን ምን ማድረግ ይቻላል አጋጣሚው ሲገኝ ሳቅ ለመጨረ ያለ ይቅርታ ላንቺ ምን ማለት ነው ይቅርታ በጣም ትልቅ ቦታ አለው አጥፍተህም ሳታጠፋም ይቅርታ ማለት ጥሩ አምላለሁ ይቅርታ ጠይቃለሁ ሳታጠፊ ይቅርታ ምትሄድ ነው ሙኝነት ሙኝነት አይደለም ትልቅነት ነው እሺ አሁን እስኮን የሰደሽኝን ይቅርታ ቤት ታቲን ቢየለ ይቅርታን ተስላስ ይቅርታን ይበዛ እንደ ሐዋሪ መጠቀም ደምር ያለ ተጋም ዘት ተደስተ አይ ይቅርታ ወንድሜ አይ ይቅርታ አንቺ ዘመታሽ እንደሞ የመርቃት ሰዓት አንድ ሴት በጣም መርቃት ልካልናለችና ስሟ GFTHU501 ጋር ያው እንደዛ ነው ዩዘር ነው ይካሪ ይወድሻል የኔ ትልቅ ልቅ ዘመንሽ ፈጣሪ አሜን ይባረክ ሁለጂ ክሮጂ ፈጣሪ ምን ይፈራ ባልስትሽ በቃ ኢንቦክስ አድርጊ ሊሰር ገጠራሻለሁ ነው ሁሉ መርቃትማ አሉ ግን ያስፈልግሻል ተራ ብቻ ስትመርቅ በጣም ኮሮና ለግስም ይሄ ነበር ባንቺ ለግስም የደስታሽ ሚስጥር ምንድነውና ደሞ ቆንጆ ልጅ ማሻል የደስታሽ ሚስጥር ምንድነው ቤተሰቦች ስፔሻሊ አንተ ትሬስ ላይ ቤተሰብ ስፔሻሊ እናት ሰው በመኖሯ ብትፍ አጥተ አጥቀብሽ ይያል ነው አሁን ቀብሽ ነው ይመስል ወላይ ግን ተምሬ ደስታዬን አንደኛ ቤተሰቦች ሁለተኛ ደሞ ለሰው ኬር አለ መስጠት ሚሊዮን ሰው አሰባም በሰንቺ ልትወልቅ ነው አደዛ ነው ሻሽሽ በጆሮሽ ጀርባ ብታረጊ ቶሎ እንዲወጣ አዎ እንዲወጣ እንዴ አጣባት ምስኪን አስፈው አሁን ይወጣል አደዛ ጥሩ አንዳንዴ መደማመጥም ጥሩ እኮ ያ የሚጠቅመው ተወስዳለሁ የማይጠቅመው ተወዋለ ግን ብዙ ጊዜ የማይጠቅመው ነው ሰው ኮሜንት የሚያደርገው ስለዚህ በራስሽ ኑሮ ምን ነው just your life live your life ማለት ነው ኑሮ አንተ ኖራለች ቤተሰቦቹ አሉ ስለዚህ ደስታው ምስጥሩ እሱና በመዋልም ደስተኛ ነው አንተ ባንቺ ከኩሽና በመዋል ደስተኞች ነው በጣም ሙያ ጎበዞች ወላሂ ለአዝም ሙያ ወላሂ ይገርመኛል ወንድ እናንተ ጋር ነው እንጂ እንደማረረ ነው ነቢልን ምን ያክል በሰራው ትደግፉ ያለሽ 100% ከዛ በላይ ሊሆን ይችላል እሺ እሺ ከዛ እኔ ፈንድ እያረኩ ምትኖረው እውነታ ነው ሬክስ አስቡት እኔ ቪዲዮ መስራት ከጀመርኩ ኦልሞስት 2 አመት ተወሰኑ ወራቶች ሆነኛልና ሁሌም ቪዲዮ ሰራ አሁንም ማለት ነው የሆነ ቪዲዮ ሰራ መጀመሪያ አጠገብ ያለችው ሰው ልጅና እሷን አሳያታለሁ እሷ ይሄ በችላ ነው ታዲያ ያንተም ብሎ አንድ ቪዲዮ አንነጋጠቅ ግን ሁሌ በቃ ደስ ብሎ ማሳያት እሷ ነው ግን ስቲል የኔ መስጣላት እኮ አንተ ከም ዝግጁ አድርገሃል እኔ ጎድልም ማንንም አይወድልም እንደዛ ብለሽ ነው ማለት ነው የሆነ ጊዜ ሳሳያት ነው ስቶም ፖለቲክስ ወታገኛት እስቲ ሻምጣ አሁን ደግሞ ምን ሰራ ከዛ እንዲህ ብላ እንደጀመረች እንዲህ ብላ ጨርሷለች ከዛ እንዲህ ታይኛለች እንደዛ ያለችኝ ተስፋ አልቆርጥ በሚቀጥለው ደግሞ ይዤ እሄዳለሁ ደስ ብሎኝ አሁን ነገራስ የሆነ ቪዲዮ ብሰራ ኦዲየንስ ስለሆንኩ ነው ምንም ቢሆን ቪአይፒ ናተውም እኮ ቢተውም ነገራስ የሆነ ቪዲዮ ብሰራ ማለት ነው እዚህ መጀመሪያ ወላይ ምንም አምሰብ ነው ሲጀለቀ ወረኛ እኔ ራሴ ነው ቻልኩ ሰው ነው ሌላ ምርቃት መጣለሁ ራሱ አለች ራሱ ልክ ነው በምርቃት ተመርቃለች ያልታሰበ ሲሳይ ቤታችሁ ይሙላው አሜን አገኙ አሜን ዘራችሁ ይባረክ ምድርን ሙሏት አሜን ወደላንቺ ደስ ይልሽሽ መስተንግዶ እና አባላ ካላታለናችሁ አትመጣም ነው ቦታ ቤት ነው አዎ ደስ ይለኛል አንተና መጥቷል አንተ ጀንት ነው ጀንት ለአንድ ራሴ ነው ሼሪንግ ሃፒነስ ቢሎ ነው ሰራው አሁን ሳይ ጉና ሳይ ደስ ይልሽሽ ነው ሌላው ታኒዳ It's my birthday by the way August 30 say happy birthday in your video it means no admi adellem August 30 worun ne yetekesechu oh okay already got good ah yani tiyaqi tiyequbet gizeno na say happy birthday in your video it means a world blush oh ini mar happy birthday betam ikerta selekoyenbish adur nura no sma adur nura ini mar nura no sma adur ingilizenya zum bilo kef nura yeni konjo happy birthday እኔ የዛሬ ወር ነው አብረን ሰለብሬት እናደርጋለን። አታርግ ብለም ተወሻለሽ። ለምን ምን ችግር አለ? 13 ካል እንትን ይዘን ፍኛ ይዞ ኮባት ወር ነው ቀላል ነው። ስታሶስ እኔ አንድ ወራለሁ። ቅር አይልሽ ማኑራይ። ነቢል ሲያስቸግር እንዴት ነው የምትቀጪው? ነቢል ያስቸግር አደረገም በስ የሚለው ማለት። ምን እናቱ አረጋችሁኝ? እንዴ? እንዴ? የቤት እናት እንደ በቀኛ ሁሉ ምን እናንተ ጨመራችሁ? ለምን ምትቀጣይ ሊኩም ያስቀኝ? አይደለም እንጂ እናት ማጅን ምትቀጣው? ነቢል ህፃን እየነበረ ባህሪው ረባሽ ነው ወይ? አላ
ረባሽ ሌላ ቃል ፈልጉ በእናት ደስ የሚለው ቆፍታ ይረብሽ ሙጭ ነው የሚረብሽ ከዛ ወራጅ ይምን ሲጠራ አረኔ ቢላስ ቸግርም ተብሩ ነው ለሚከራከሩ እኔ ነኝ ዳይለዩት አንዴ በዚህ ሲነክስ በዚህ ሲነክስ ይተርት ይጣማ አሽግርበ በጣም ለህኛ ነው በተለይ ኳስ ኳስ አትሰሩበት አቻሪ ወንደሽ ባህሪ ነው እሱ ግን ደስ የሚለው ውጭ ነው ቤታችን እዚህ ልሻል ልጅ ያለን ኳስ እየተጫወተ ቆንን እየተጣጣለው አንድ ጥብ የተነበረ ምን ማሩና ቆንን እየተጣጣለች መታይ ሲመታይ ኢክራም ሰማች እና በዛን ጊዜ ደግሞ በዛን ሰሞን የተገዛላት የሆነች ሚኒ ይል ነበረች የሆነች ሂል ጫማ ነገር ነበረች ማለትም ታኳ በጣም ወደ ታኳችን ተከን በጣም ሹል ነበር ጫማውና እንደመታኝ ሰማችና እየወረጠች መጣ ማለት ነው ለዚህ አፍታር እንዳልፈል እሺ ከነቢል ጓደኞች እንትወጁ ዊ አቤል እመጭ አቤል ታቆራሲ መጨኛ ሌላ ቢቀር እና ኮሉ ማቤል ነው ይመጭሽ አው ፍሪደም አቻል ሁሉ ፍሪ ናቸው ደስ የሚለው ፓርት ግን አይ ዶንት ኖ ካቤል ጋር ስለተገናኘው ምን አላውቅም ሁሉ ማን ይቻቻሉ ግን ሞር ካቤል ነቢልን ባንድ ቃል ግለጩ ምርጥ ምርጥ ወንድ ታፈን ሰክላላ እንዲያሮች እ ነባ ላንቺ ምን አይነት ወንድም ነው እንዴት ትገልጫለሽ ምርጣርት እሺ አይ መደጋገም ፈልጌ ነው ግራሱ ነው ጥያቄው ከነቢሎ በክሬዚነስ ብትብሽም how do you handle his ያው ከደማችን ነው በቃ ትቻለሽ የሱ እንዴት ነው የምትቆጣጠሪው መቼስ ከኔ ከሱ ከባስኩ እንዴት መቆጣጠር አልችልም if you have to describe nebilo yen in 3 words what would it be awesome handsome ሰላም እንደኔ ልጅ ነይ ሪስፖንሲብል ፋኒ ፋኒ እ ሪስፖንሲብል ሪስፖንሲብል ፋኒ ማ ሪስፖንሲቢሊቲ ቅድም አያነጥፍም ልብስ አያጥፍም ስለዚህ እኮ በቤት ሰው አይደለም ያው ጓደኞች ቢትቀር እንደታደር እኛንም ቲኬት አረጋናል ስንፈልግ ጉራት ገኝ አንፈልግ ነው እንጂ ፊል ኪፕ ሃይፒንግ ዩር ብሮ አባውት ሂዝ ሚልክ እስቲ ልክ ልኩን ነግረሽ አሳፍሪልኝ ግዲሳ ምን ነው ችግር አለ ምን ለማለት ፈልገሽ ነው ማርቆ አይደለም ኤዲቲንግ ነው ስንት ያውጅ ለኔ ተሙሉ ሳይተኛ ኤዲት አረግ ነው የሚለው መልኩን ከዛው ጭምር ነው የለው እውነት ልንገራችሁ ፍረጥ ይታባ ተጨረሻል ሊቆጭ አረከች እንደረክም ሹዬ እኮ በጣም ሮናልዶ ተወደዋለች ይባላልና ሮናልዶን የምትወጁ ኳስ ስለሚችል ነው ወይስ መልከ መልካም ስለሆነ ይሄንን እየጠየቀው ተጀምራ በመልኩ ልጅ ያለው ነው ሮናልዶ የሚባል ሰው ይመጣ በህይወት ለመጀመሪያ ጋር ሁሉ ይመጣ ኢቭን ስማር ብራም ሞዶ ሳብጀክት ቸፕተር ላይ ሮናልዶ ቸካለው ከሌላ ሎቶ ሳለ ጣላው አለ ይሄው ለዛ ነው ደግሽ ለዛ ነው ወደኩኝ ምን አልኩኝ ወደኩኝ ተደሳሁኝ ትራቨል አረኩ ምን አረኩ ግሩ አንዱ ላገኘው ለምን እንደው ከነገር ጋር ቪዲዮ ማትሰሪ አይ ሶ ዩ ሃድ ታይም አይ ፍላጎትም እኮ ይወስነዋል ቪዲዮ ለመስራት አይ ፈርዶ ፍላጎት ስለሌላት ነው እንጂ ታለንቱ በደም ገርማቸዋል ነቢልን ተወጃለሽ ወይ ወይ የኔማ ክራንዶ አይበጥም ሳሮን እንትመዚያለሽ ግን አላልበሽ ማነሳው ሳሮን ሽሮ ኦይ እዚህ ላጫ ኮሚ ለብራቱ ጀት ታራ አርስተም ድም ይልባት ደምኛ እግ ሲጀመር እንደኛ ማለት ድም አይደለም እንደኛ ዩ ነግባ ገባ አጥቀበቀበይ ወጣ አጣበላኝ አጣኖረኝ እኔ ነው ነው ኮሚ ትስጥቹ ፈረደ ሳሮን ላል ሳሮን አሰራ ሳሮን ማጣጣ ሲጓ ነው ቢሊ ላይ ኮሪያን ስለሞደ አንያሴ አታስወራ ማታስወራ ኪም ኢክራም ነው ኢንስታግራም ስሙ አለው ኪም
ይሄ የኔ ከሰረ ቦስ ኮለ የነቢ እህት ለመሆን ምን አነሳሳሽ በልኝ ለዛሬ ነበሩ ጥያቄዎች ይሄንን ይመስላሉ። አደንግጫ ይዞች ጥያቄዎቹ ስላለቁ ነው። ያው በጥያቄዎቹ ፈታ ዘና እንዳላችሁ ተስፋ አደርጋለሁ። ያው በጣም ብዙ ጥያቄዎች ነው የተላኩት። ጥያቄዎች አድናቆቶች ብለን እኔ ምለው ምን ሰርታ ነው እንደዚህ ተጠቀው ያልገባኝ ነገር ይብር በጣም አድናቂሽ ነኝ ወድሻለሁ ማለት ሰው ማድነቅኩ በጣም የሆነ ያሰውኩ ብዙ ነገር መስራት አለበት። እንዴት ሰው በሳብ ይደነቃል? ሊጠይቁኝ ካሚካብ ይያላችሁ ምክንያቱም ያው ይገር ነው እንዲቀርበኝ ያው የናቀኝ ነው ብዙ ባለ ታገኛው ቤቱ ላስከ አንደሽ ባለ ጀምሯል ይካሚካብ በሩጂ እኔ ያልገባኝ እሷ ያድናቆት እንጂ ከየት እንደመጣ አላቅም። ግን በቃ ጥያቄዎቻችሁን ስለላከችሁልኝ በጣም ነው ማመሰግነው። እሷም ነው ይሄው በጣም ማመሰግነው። ወጣቻለሁ አከብራቸዋለሁ። አስተዋለሁ አርጉኝ ኬሚካም ባላለሁ ቻሮአለሁ ወደው ነው ብቻ ፎቶውን ኮንታክቱን ካላችሁ አቁልላችሁ ሮሎ ረበተ እንዴ ሙሉ ሰዓት ተጠይቀሽ አውርተሽ እሺ መሰናበቻ ነው። ሄሎ ኢክራም ነኝ ልታችሁ ተመልሼ መጣሁ። ብቻ ፈታ ዘና እንዳረጋችሁ ተስፋ አደርጋለሁ። ሁላችሁም ወዳችኋለሁ። ይመቻችሁ። ፒስ ደነዘዘ በቃ ጨርሰናል። ደነዘዘ ይለም ያጥፍ ወለ ለዚህ ይኩት አይዞ ሽሽ ድግበይ አይዞ ሽ ስቱዲዮን እንደወደድሽ ተስፋ አደርጋለሁ። ስቱዲዮ እንዴት ነበር? እድሜሽ ገለጽሽኩ።